በዚህ አመት እንደ ክልላችን ብሎም እንደ ዞናችን የቀን ገቢ ግምትን በማጥናት የደረጃ ሀመረሃ ግብር ከፋዮችን የመደበኛ ቁርጥ ግብር ለመወሰን የደረጃ ለና የደረጃ ሀሌታ ግብር ከፋዮችን ደግሞ ደረጃቸውን ለመወሰን እቅድ ተይዞ በዛ ስራ ላይ እንቅስቃሴ እየተደረገ የቆየና ሰፊ የቅድመ ዝግጅት ስራ እየተሰራ ያለበት ወቅት ላይ ነው የምንገኘው። ሌሎችንም ከነጋዴም ምክር ቤት ተወካዮችን ይዘን መጣን። በጋራ ግልጸኝነት ከፈጠን በኋላ ግብር ፍትሃዊነትን ለማስፈንና ነጋዴውም ደግሞ ወደታች ወርደን ባጠነንበትና የቀን ገቢ ጥናቱን በሰዓት የኛም ተወካይ ስላለበት እንደ መንግስትም በተለየ መንገድ ታይቶ የኛም ማጋራ አካላት አብረው ሆነው ወሰኑት ስለሆነ እኔ መከፈል አለብኝ የሚል ባለቤትነት የሚያደርግ በመሆኑ ይስልጣና ቀሚ የሆነ ስልጣና ነው እየሰጠ ያለው። ወጥ ያገኘው የሚያገኘው ገቢ ልክ ግብር መክፈል እንዳለበት ግንዛቤ ወስጃለሁ። የሚከፈለው ግብር ደግሞ እንዴትና የት እንደሚውልም ግንዛቤ ወስጃለሁ። በተጨማሪ ግብር አላግባብ ማንኛውም ነጋዴ መክፈል እንደሌለበት ግንዛቤ ወስጃለሁ። እስካሁን ግንዛቤ የለኝም ነበር።